እንግዲህ በጣም ባዛንኩት ሁኔታ አንዳንድ አርቲስቶች የወጣችሁ እኛም ጠይቀ ነው ነበር ሁለት ቀን ሶስት ቀን ሄላችሁ ጠይቃችሁ ሊሆን ይችላል እኮ ጠይቀ ነው ነበር ነበርን እንደዚህ ምናምን እያላችሁ ነው ያላችሁት ኦኬ ለጠየቃችሁት እኮ የመልስ ምትም አያስፈልጋችሁም ገባችሁ ወታችሁ ነበርን ያልነበረ ሰው ነው ሚንጫጫው ያስከብቷቸዋል አደል ያላደረገ ነገር ነው ሚንጫጫው እና ያቺ ልጅም ልትወቀስ አይገባም ያ ሰው ደግነቷ ነው ያወጣው ብዬ ነው ማስበው እንደዚህ እንደ ሸዊት የመሳሰሉ ሌሎችም ሌሎችም እንግዲ አርቲስቶች እየወጣችሁ ነበር እንዲ ስለው ነበር ይሄ ነበር እንዲ ነበር ካሜራ ይፈራ ነበር እንዲ ነበር እንዲ ነበር እንዲ በካሜራ ውስጥ አደ እንዳያደጋችሁት እናንተ ለምንድነው ካሜራ የሚፈራው በካሜራ ውስጥ ያደጋችሁ ሰዎች ናቸው እዚህ ጋር ሲቀጥል ደግሞ እንግዲህ ብዙ ወቃሽ ተወቃሽ እየመጣ ነው ያለው እና ይሄ ደግሞ ያሳዝናል በጣም በቃ ከጎኑ ሰው አልነበረም ብለሸዋል የሆነ ወራቶች ወይም የሆነ ጊዜያቶች ሰዎች አልነበሩም እሱም አይፈልግም ነበር በቃ ስትመጡ ምራቃችሁን መዋጥ ምናምን ነገር ሊሆን ይችላል በቃ የምትሉት ነገር ምን ያደርግለታል ሲጀመር የሆነ መላ ተስፋ የሚሰጠው ነገር ከጎኑ ሊያስፈልገው ይገባል የሚባለው ነገር በማድረግ ያለባችሁ ለመሸፋፈን ሚዲያውን እየሮጣችሁ ያላችሁት ደግሞ ወይ ደግሞ ሚዲያውን እንዲላሉ እንዲነበሩ እንዲ የተባልን አዎ እናንተ እኮ ህዝብ ላይ ስቀርቡስ ገብቷቸኋል ማንነታችሁን እያየን ነው ህዝቡም ወይ ደግሞ የሚሰራው አካል የእናንተ ማንነት አይቶ ነው የሚሰራው እና ትምህርት የወሰድነው ነገር ምንድን ነው ቢባል የእናንተ አንዳንዴ ስትመጡ ኢትዮጵያዊነትን የማይገልጽ ከአለባበታችሁ ጀምሮ የምናየው ነገር ያትችት ነው የሚፈጥርባችሁ ለምን የሚለውን ፍጠሩ ኢትዮጵያዊነትን የሚገልጽ ኢትዮጵያዊነትን የሆነ አለባበስ እኛ አለን ባህላችን ወጋችን በአደግንበት ነገር ያ ነገራችሁ ነው አሁንም ቢሆን ትችት ስጥ እየከተታችሁ ያለው ና ለምን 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 በቃ ህዝቡ እንደሰማው ወይ ደግሞ ህዝቡ እንዳሰበው ይህ ሰው ማንም አልነበረውም እች ልጅ ደግሞ አሳክመዋለች ተባለ አሁን እሷን ለመውቀስ ያ ነገር ስለወጣ ሾልኮ ስለወጣ እሷን በሰው ዘንድ ጥላቻ ለመክተት የምትሮጡት ነገር ተገቢነት አለው ብያ አላስብም እንግዲህ አንዳንድ አሁንም ቢሆን እየወጡ ይገኛሉ እንደውም እኮ አንድ ሸራተን ቦታ ልጁን ይዞ ሄዶ የተነሳ ፎቶ ራሱ ይገልጸዋል እንግዲህ እሱ ራሱን የለቀቀው ያ ራሱ ይገልጸዋል ቢያንስ እንኳን እንደ ሚስት ልጅና አባት ያየነው ፎቶ የለም መፋታት በሱ አልተጨመረም ትችላለች መፋታት ያለ ነገር ነው ግን ከእሷ ጋር ግዴታ ሁን ሳይሆን ኤ ልጅ ምንድን ነው ህዝብ ይፈልገዋል የህዝብ ልጅ ነው ለምን ተደበቀ የሚለው ጥያቄ አለ ብዙ አርቲስቶች አላችሁ አዎ ብዙ ደግሞ የሚዲያ ሰዎች አላችሁ ጋዜጠኞች አላችሁ እናንተ እዛ ጋር ሄዳችሁ እንኳን ችግሩን ያለውን ነገር እንዴ እናንተ አሁን እኮ ምን አገባችሁ ንሙት እንደዚህ እንደዚህ ብለሻል ነገ የሆነ ነገር ሲፈጠርብሽ እኮ ትመጫልሽ እኮ ህዝብ ጋር ህዝብ ጋር ስትመጡ እኮ ነው ለምንድን ነው ረዳን ብላችሁ ልትናገሩ ነው ወይ ላልሽው ነገር ብዙ ታማሚዎች አሉ ኢትዮጵያ ውስጥ ብዙ ሰው ድሃ ነው መታከም የማይችለው እንዲታከም የሚደረግበት ከህዝቡ ጋር እኩል ሲሰራ ነው ወደ ህዝቡ ስታመጡ ነው እኮ ያ ሰው እየረዳ የሚሄደው ማን ነው ወጥቶ እኔ ያሳክሚዋለሁ ብሎ የተናገረ ህዝብ አለ እንደዛ ነው ያልሽው ስለዚህ አንዳንዴ ነገሮችን ለመደበቅ ብላችሁ ወይ ደግሞ የእናንተን ሽፋን ለማድረግ ያልሆነ ነገር የምትወረውሩት ቃላቶች ደስ አይልም ደስ አሁንም እናንተ በሰጣችሁት ሀሳብ ሰው ሀሳብ ሲሰጣችሁ ስተታችን ምኑ ላይ ነው የሚለውን ግምጋሜ ውሰዱት አሁንም ቢሆን ማለት ነው ለምንድን ነው ለምንድን ነው እንደገና ተመልሶ የኢትዮጵያ ህዝብ የሚወቀ ሰው ያደረገ ሰው ወቶም አይጫጫም በቃ ይሄን ያህል አድርገንለት ነበር ይሄ መልካም ነገር ነው በቃ እኔ አድርጌለት አለ ያደረግኩት ከእግዚአብሔር ጋር አገኘዋለሁ ብላችሁ አስቡ ነገ እኮ እናንተ የሸፈናችሁትን ወሬ ልደብቁ ያሰባችሁትን ወሬ እንደገናም ይመጣል እኮ ዞሮ ዞሮ ስለዚህ አሁንም ቢሆን ሰው እየራበው ነው ይሄ ልጅ የሞተው ተብሏል አንቺም የሆነ ሰዓት ላይ ሰው ይፈልግ ነበር ሰው በነበር ነበር አልሽ በቃ አቅም ሲያንሰው ማለት ነው እሱ ግን የደበቀው እችላለው ወደ ህዝቡ ጥርሴ ነክሽ እመጣለው በግሬ ቆማለው የማንንም ድጋፍ አልፈልግም እንዲሆኗል እንዳይባል የፈራበት ምክንያት ይኖራል ግን አንቺ አሁን ወተሽ ዜጋ የተናገርሹ ደግሞ ምንድን ነው በጣም ያሳዝናል የራሀቱን ሽፋን ለማድረግ መልካም ሰዎችን ስርዓት ለማለት አንዳንድ ሀሳቦች የሚሰጡ ሰዎች አሉ ወደ እነሱ ወቀሳ ላይ ወቀሳ እንደዚህ ያ አሁን ላይ መጥተው እንደዚህ ታረግ ነበር እንደዚህ ትሆን ነበር እንደዚህ ነበር ለምን አስፈለገ እንደገና መልሰው ልጁ ይረፍበት እናንተ ራ የሚያሳፍረው ነገር ልጁ ይረፍበት ነው ማለት ችግር ከችግሩ በኋላ እንደገና ችግሩ ያ እንደ ኢትዮጵያዊነት ድህነታችን እንግዲህ ችግር ሊኖር ይችላል ሁሉም ሰው አርቲስት ሀብታም ነው ማለት አንችልም ሰው ይፈልጋሉ ብዙ ብዙ ነገር አለ መጣከል አንተን ያመጣ አንተን እንደዚ እና ለምንድን ነው አንድ ሰው ሲረዳ ይሄኛውን የተናገረው ይሄን ያደረገው እዛ ላይ ወጥቶ ይቅርታ ጠይቀዋል እንደዚህ አይነት ነገር ትችት በትችት እያየናለ ነው ትችት በትችት ለምን ነበሩ አንድ ጓደኛ ወታ የቤተሰቦቹን ሁሉ ዘርዝራ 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 ተናገረች ማን አስገደደሽ እንግዲህ እንዳላችሁት ልጁ መውጣት ሚዲያ ላይ ሳይፈልግ መውጣት አልፈለገም ከራሱን ደብቆ ራሱ እንደዛው ሞተ አደለ ዛሬ ላይ ወታ ጓደኛ ጓደኛዋ ነኝ ብላ ወታ እንደገና ደግሞ የእሱ ጎሮ ቤት ነኝ ብላ ወታ ህዝቡ ይወቅ ብላ አንቺ ማን ተንታኝ ያደረገሽ የቤተሰቦቹን አያሳፍርም እናንተ ማትፈልጉትን ነገር በእናንተ እንዲደርስ ማትፈልጉት ነገር ማድረግ አያሳፍርም የቤተሰቡን ጣጣ የቤተሰቡ ያለውን ነገር ችግር ሁላውጥታችሁ የምትናገሩት ማን ስለሆናችሁ ነው መጀመሪያ እናንተ ጋር አፍ ያለውን ቆጥቡት አርቲስት ነኝ አዎ አርቲስት ነኝ ብላችሁ ነው እንግዲህ እየተናገራችሁ ያላችሁት እኮ ታዲያ ከእናንተ እሷም ወታዛ ቲክቶክ ላይ ታዋቂ ለመሆን ያላደረገችው ጥረት የለም ይህንን ስንቃወም ነው እኛስ የምንሰደበው ለምንድነው ተው ስትባሉ ለምን እናንተን ባየን ሰዓት ላይ እኛም የመናገር መብት አለን እኛም እኮ ሚዲያ ይዘናል እናንተ ብቻ ፊልም ሰርታችሁ ለህዝቡ ስለምታቀርቡ ነው ለምንድን ነው የሚሆነው በጣም ያሳዝናል ወደ ልትርክ ወደ ጉርግር አንድ ችግር ተፈጥሯል አይደ እስቶ ወደ መፍትኦ ኒሄድ አረ መፍትሄ ያቁም እነዚህ የሆነ ነገር ከ የጎደለ ነገር አለ እኮ መቀበል የሚባል ነገር አለ ችግር ሊኖር ይችላል እኛ ወንድሞት እኛ ወደዚህ ናደርግ ምን አገባችሁ አዎ እንዲህ ምንም ማን ኢትዮጵያ ውስጥ ሁላችንም ድሃዎች ነን ሲጀምር አይደል ተረዳርተን የታመመውን አስታመን ወደ ውጭ የሚወጣ ካለም ወደ ውጭ ወጥቶ ስለ ሀብቱ ውጭ ሀገር ሰው አለው እንደዚህ አለው ይሄን ማን ያለች ግዴታ እናንተ ያደረጋች ያደረጋችሁስ ምንድን ነው ሽፋን ለማድረግ ያመጣችሁት ነገር ነው ሽፋን ለማድረግ እነዛን አዘጉባቸው እነዛ እንደዚህ ያደርጉባቸው እኛ ኮ እንደ ኢትዮጵያ ህዝብ ስለምንወዳችሁ ነው ተከታትለምናያቸው አይደል ሰው ሲጠፋ መጠየቅ የእናንተ ፋንታ ነው ለምን አብራችሁት አልቆማችሁም ለምን እንደዚህ አልሆናችሁም የሚለውን ነገር ደግሞ እንደንትመታችሁ ማስተካከል ያለባችሁን ለማስተካከል መሞከር ነው አለዚያ ይሄ ግብተኝነታችሁ በጣም ያሳዝናል ለመሸፈን የምትፈልጉት ነገር ነው ብዬ ነው የማስበው? ምሳሌ ለዚ ልጅ ሲሞት ሞላ ህዝብ የቆጮ ምንድን ነው ምንም ሳናረግለት ምንም ሳንሰማ ሳንሞክር በጣም ይሄ ነው በቃ ለምን እኛስ እንደ ኢትዮጵያዊነት ታሞ ለምን አልሰማንም የሚል ብቻ ነው እኛ ጋር ያለው ሌላ ነገር የስተቸው ነገር የለም የኢትዮጵያ ህዝብ ሳንሰማ ብሎ ስላለቀሰ ነው የሚተቸው ይሰራሉ አሁን ሰራል ሁላችሁም እየሰራችሁ ነው እናንተን ቃለ መጠየቅ የሚያደርገውም እየሰራ ነው አደለ እንዴ ሁላችሁም ሚዳ ከፍታችሁ እየሰራችሁ ነው ለምንድን ነው የሚወቀሰው ሰው ለምንድን ነው የሚወቀሰው የለትንጀራቸውን እንዝጋባቸው የለትንጀራቸውን ጉሮራቸውን እንዝጋባቸው ምን አይነት ወሬ እያወራችሁ እንደሆነ ራሱ ግረም ያጋባ ነው አንድ ቻናል ሲዘጋ አንድ ቻናል ይከፈታል እኮ ሌላ ነገር የለውም ግን እናንተ ማሰብ ያለባችሁ ከህብረተሰቡ ጋር እንዴት ብለን መኖር ያለብን የሚለውን ነገር ጥያቄ አድርጉበት ስለዚህ ከወዳጆቹ የመጎደለው ነገር አለ ከህዝቡም የጎደለው ነገር አለ ህዝቡ ቢሆን አንድ ሰው ከመድሮክ ላይ ሲጠፋ ምሳሌ ታሪክ ብርሃንም ሲጠፋ ከ የት ነው የጠፋው ምን ሆኖ ነው ምን አይነት እሱ ብቻ አይደለም አሁን ከመድሮክ የራቁ በጣም ብዙ ሰዎች በቃ እንደዚህ ነው እኛ መሰብረው ይሄ ነው ብዙ ሰዎች የራቁ ሰዎች አሉ እነዚ ሰዎች ምን ሆነው ነው ምንድን ነው ብለን መጠየቅ አለብን አደለ እንዴ ስለዚህ አሁንም ቢሆን እናንተ ነገሩን ለመሸፋፈን ነገሮችን ለመደባበቅ የምታደርጉት ነገር አንቺም ጠይቀሽ ነበር የምትሉ አንዳንድ ሰዎች አላቸው እስቲ አስቡት በእናንተ ላይ ቢሆን ይሄ ነገር እስቲ አስቡት እናንተ እንኳን ራሃቸው እንግዲህ እንባቸው ማልቀስ እንኳን አቅቷቸዋል ምን ያህል ድካም እንደነበረው ብቻ ያው እሷም እንግዲህ የለፋችሁበት መንገድ ይኖራል ያልተረዳንበት መንገድ ሊኖር ይችላል አዎ ግን እኛ ደግሞ ከምናየው ነው እሷን ሁሌም መድረክ ሚዲያ ላይ እናያታለን የምታደርጋቸው ነገር እናያለን የእሱን ግን አይተናናቅም ተጣሉ ተለያዩ ነው እንጂ ይህን ያህል ድረስ የጠለቀ እንደዚህ ህመም ውስጥ ገብቷል ብሎ ያሰበ የኢትዮጵያ ህዝብ የለም እና ካሜራ ፈርቶ እናንተ እንዴት ብሎ የቀረጻችሁት ምናምን ላላችሁት ነገር ይሄ ብዙም ምንትን ነው እና ለማንኛውም ይከብዳል የሚወዱት ብዙ ሰዎችም ስላሉ ሊሆን ይችላል እነዛም ሆኖ ደግሞ እንግዲህ ያው ሁላችንም ጥሪ እንጠራለን በእርግጥ እንደዛም ቢሆን ደግሞ የህዝቡ ቁጭት ደግሞ ለምን እኛስ ከጎኑ አልቆምንም የሚል ነገር ነው ምንድን ነበር የነበረው የሚለው ነገር ነው ጥያቄ የሆነባቸው እና አሁን ላይ አንቺ ወተሽ የተናገርሽው ለማስተባበር የሞከርሽው ልጅቷን እንደገና ተገን ውስጥ ለመክተት የሞከርሽበት መንገድ ጥሩ ነው ብያ አላስብም ትልቅ ሰውነሽ በፊልሙም እንወድሻለን ዛሬ ላይ ግን የምታደርጉት ነገር መልካም ነገር የሰራ ሰው ወጥቷ አይንጫጫም እንደዚህ ወጥቶ ሪ ብሎ አያለቅ ስም እንደዚህ የራሱን ስም ለማስከበር እንደዚ አይሮጥም እና ይህን ነው ማለት ምንችለው ማለት ነው ከየት አንጻር እንግዲህ አሁንም ማለፍ አልችልም ምክንያቱም ማለፍ አልችልም ምልበት ብዙ ስሜቶች አሉ ልጁ የተጎዳበት ነገር ሊኖር ይችላል ያልተረዳችሁበት መንገድ ሊኖር ይችላል ግልጽ ሆኖ ያላወራችሁ መንገድ ሊኖር ይችላል ህመሙን አስታሞ ወይ በቃ ይሄን ነገር ከማይ ብሎ ሊሆን ይችላል ብዙ ነገር አለ በሰው ልጅ ላይ የሚፈጠር ነገር አለ ባልና ሚስት ተለያይተው ሌላም ሊያገባ ይችላል ልጅ ጋር ሊኖር ይችላል ልጅ እናት ጋር ሊኖር ይችላል ይሄ እናቀዋለን ሁላችንም ግን አንድ ሰው በህመም ላይ ሲሆን ያለውን ነገር ሁላችንም እናስታውስ አይደለም ትዳር አግብተን ፈተን ልጅ አባት ካለ ኖርማን ሰውን እንኳን ሄደን ጠይቃለን ያን ነገር ነው ሁላችንም ስንል የነበረው እንጂ እንደዚ አይነት ነገሮችን በትችት ውስጥ እንከታለን ብያላስብም ለማንኛውም ለማንኛውም ሁላችሁም የወጣችው እኛን የመናገር እኛን የመውቀስ እኛን እንዲ ለማለት መብት አላችሁ እንደናንተ እኛው የመናገርም ሀሳዊ መስጠትም ዲሞክራሲ አለን ብዬ ስለማስብ ብቻ ነው ማንም ሰው ሰውን ፈርቶ ሊኖር ወይ ደግሞ ሰውን ፈርቶ ይሞታል ብዬ ስለማላስብ እንደ ሰው መነጋገር ካለብን ሁላችንም እንደ ሚዲያው አካል እየተነጋገርን ልንሄድ ይገባል እንጂ የማንንም ማንንም ሰው ቻናል እያዘጋ ይቀጥላል ማለት ያ አይከብዳችሁም ስራ ሁሉም እኮ ቲክቶክ ላይ ቁጭ ብላችሁ ስራታችሁ አለ ቁጭ ብላችሁ የምትውሉት ሊተቀን እንግዲህ አንዳንዴ እኔ ይገርመኛል ሻወራ ወስቱም ወይ የምልበት ቀን አለ ቁጭ ብላችሁ ሁላችንም እኮ የራሃችን ስራ አለ እናንተም እንደምትሉት ማለት ነው እኛም የራሃችን ስራ አለን በትርፋችን ደግሞ የምናየው ሚዲያ ላይ እንደ ማንኛውም ሰው ለምን የሚለውን ጥያቄ ስናመጣ አይ እንዲ እንዲ ነው ይባላል ኢትዮጵያን ህዝብን አብሮ ከወቀሰ ነገ ተደራሽነት የሚሆነው የኢትዮጵያ ህዝብ ነው ምን አገባችሁ እኛው ንሙት የምትሉ ከሆነ የአይረሃችሁ ምርጫ ነው ግን ወደ ሚዲያው ብዙ ሰዎች መጥተው ብዙ ሰዎች ጉርሻ ሚዲያ ላይ ከሆነ ብዙ ሰዎች ተፖስተው ድነው እግዚአብሔር ስጥልኝ ብለው የኢትዮጵያ ህዝብን አመስግነው የኢትዮጵያ ህብረተሰብን አመስግነው መዳን ያለበትን ውጭ ሀገርም የሚሄድ ከሆነ ውጭ ሀገርም ሄዶ ታክሞ ድኖ ተመልሶ ያየንበት በልብ ህመም በኩላሊት በብዙ አይነት እንግዲህ ሰው ልጅ የሚታመመው ና ያንን ሁሉ ተፈውሰው ድነው ሲመለሱ አይተናል ያንን ደግሞ ከህብረተሰቡ ያገኙት ፍቅር ያገኙት ድጋፍ ያገኙት ልገሳ ያ ሰው በአቅሙ እግዚአብሔር ይማረ ካለው ካለችው ላይ ከአንድ ዳቦ ላይ ሁለቱን አካፍሎ ያ የኖረ ሰው ዛሬ ላይ ወታችሁ እናንተ የህዝቡን የኢትዮጵያ ህዝብን ምን አገባ ስትሉ አይከብድም ያ ይከብዳል የትኛውም አገር ላይ ስትሄዱ አድናቂዎቻቸው ፎቶ ያነሷቸዋል አብረው ለመነሳት እንግዲህ አይታችሁ ከሆነ ኳስ ላይ ስሜት ነው ደጋፊዎች ናቸው ከዛ ላይ ተሽቀንጥረው ሄደው አንቀዋቸው ፎቶ ሲነሱ አይታቸዋል እንግዲህ አስቡት ያ ውጭ ሀገር ስለሆነ ኢትዮጵያ ውስጥ ደግሞ አድናቂዎቻቸው ፎቶ ስላነሷቸው እናንተ ኮ ፎቶ እያነሳቸው ተቸግረን ነው ያላችሁት ነገር ትንሽ ይከብዳል በቃ በፎቶ ገባችሁ እናንተ ፎቶ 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 ነው የምትሉት አድናቂዎቹ ይሆናሉ ወዳጆቹ ይሆናሉ እንግዲህ ያ ነገር ሊሆን ይችላል አንዳንዴ ምንናገረውን ሀሳብ የምንሰጠውን ሚዲያ ላይ ምንድን ነው የምንናገር የሚለውን ብናስተውልበት መልካም ነው ማለት እወዳለሁ ለማንኛውም ቪዲዮን አላስረዝምባችሁ እንግዲህ እናንተ አሁንም ስታመጡ ሀሳብ የሚሰጠውን አንገት አንገቱን ለማለት አትሞክሩ ማለት እወዳለሁ የዛሬ መልእክት ይህን ይመስላል ከወደዳችሁት ላይክ ሼር ያደጋችሁ ተደራሽ አድርጉት አመሰግ